መንፈስ ቅዱስ አህዱ አምላክ አሜን ክርስቶስ ተንሳ አሙታን አሰሮ ለሰይጣን ሰላም ኮነ ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተለይቶ ተነሳ ሰይጣንንም አሰረው አዳምንም ነፃ ወጣው ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ የተከበራችሁ አባቶቼ ሊቃውንተ ቤተክርስቲያን በየማ ይረጋችሁ አባቶቼ ካህናት ወንድሞቼ ዲያቆናት ምእመናንና ምእመናት እንደምን አረፈዳችሁ በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው የእናታችን የመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዴት አምላክ ረዴትና በረከት ለዘላለም በሁላችን ላይ አድሮ ይኖር። የምስጢር ባለቤት አምላካችን እግዚአብሔር ለሁላችንም ምስጢሩን ገልጦ ያስተምረን እስማሃዱ ሞተ ቤዛ ኩሉ አንዱ ስለ ሁሉ ቤዛ ሞተ ሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር 14 ለዛሬ አምላካችን እግዚአብሔር እንደ ረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክና ስርዓት መሰረት በየአመቱ በዚህ ወቅት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል እናከብራለን በሞቱ ሞታችንን ሽሮልን በትንሣኤው ትንሣያችንን ያበሰረልንን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል የምናከብርበት ወቅት ስለሆነ በዚህ ርዕስ ለመማር መርጠናል አንዱ ስለ ሁሉ ቤዛ ሞተ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ይቱ ምዕራፍ አምስት ቁጥር 14 ላይ ለጊዜው ሐዋርያው ቅዱስ ጳውሎስ ይህንን ቃል የጻፈላቸው በቆሮንቶስ ይኖሩ ለነበሩ ክርስቲያኖች ነው ፍጻሜው ግን እስከ ዕለተ ምጻት ድረስ ለሚነሱ የሰው ልጆች በሙሉ የሚነገር ነው በዚህ ርዕስ ውስጥ በመጀመሪያ ቅዱስ ጳውሎስ አንዱ ስለ ሁሉ ቤዛ ሞተ ሲል አንዱ ያለው ማንን እንደሆነ እናያለን ሁለተኛ አንዱ ስለ ሁሉ ቤዛ ሞተ ሲል በምን እንደሞተ እናያለን ሦስተኛ አንዱ ስለ ምን እንደሞተ ወይም ለምን እንደሞተልን እንመለከተውና ዛሬ ከዚህ ታሪክ እኛ ልንማር የሚገባውን ነገር ተመልክተን እንጠቀልለዋለን አምላካችን እግዜአብሔር በነገር ሁሉ ማስተዋልን ይስጠን አንዱ ስለ ሁሉ ቤዛ ሞተ ርእሳችን ነው ቅዱስ ጳውሎስ እዚህ ላይ አንዱ ብሎ ያመጣው ከቅድስ ስላሴ አንዱን አካል አካላዊ ቃል እግዚአብሔር ወልድን ነው ከባህሪ አባቱ ከእግዚአብሔር አብ ጋር ከባህር ይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለውን አንድ አምላክ ወልደ አብ ወልደ ማርያም ወልድ ዋሂድ በተዋሂዱ የከበረ ስግው ቃል ሰው የሆነ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ማለቱ ነው አንዱ ያለው እርሱን ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ሞተ ሁለተኛ አንዱ በምንድን የሞተው ነው በምን ሞተ ይህን ደግሞ እንዘረዝራለን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በባሕር የመለኮቱ ሞት የለበትም ሞት ለባህሪው አይስማማም በምንድነው የሞተው የሚለውን ስናነሳ እንዲህ ነው በመጀመሪያ እርሱ በፈቃዱ ሞተ ሞት ለባህሪው የማይስማማው አምላክ በሟለ ስብከቱ እንዲህ እያለ አምላካችን ኢየሱስ ክርስቶስ ያስተምር ነበረ የዮሐንስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ ነፍሴን ደግሞ አነሳት ዘንድ አኖራለሁና አላምላካችን ኢየሱስ ክርስቶስ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም ላኖራት ስልጣን አለኝ ደግሞም ላነሳት ስልጣን ያለው እንዲህ ማለቱ ነው እርሱ ራሱ ወዶና ፈቅዶ ቅድስት ነፍሱን ከቅዱስ ስጋው ለይቶ ቅዱስት ነፍሱን በገነት ቅዱስ ስጋውን ደግሞ በመቃብር ሊያኖር እንደሚችል ነው የተናገረው ከዚያ በኋላ ደግሞ በኢለተ እሁድ ቅድስት ነፍሱን ከቅዱስ ስጋው ጋር አዋሂዶ እንደሚነሳ የተናገረው ቃል ነው ሞተ ስንል በፈቃዱ ነው የሞተው ታላቁ የቤተ ክርስቲያን አባት የእስክንድርያው ሊቀጳጳሳት ክርስቶዶሎስ እንደዚህ ብሎ ነው ይህንን ያመጣው በባህሪው ሞትና ህማም የሌለበት አምላክ በረቀቀ ጥበቡ በፈቃዱ ብቻ ታመመ በስጋ በፈቃዱ ብቻ በመስቀል ላይ ሞተ ብሎ ነው ያመጣው ለዚህ ነው እንግዲህ በምን ሞተ ስንል በፈቃዱ ሞተ ይሄ የመጀመሪያው ነገር ነው ሌላው በምን ሞተ ስንል አምላካችን ኢየሱስ ክርስቶስ የሞተው በፍቅሩ ነው በፍቅሩ ፍቅር የሆነ አምላክ ስለ ሁላችን ሞተልን ስለወደደን በብዙ ስፍራ በቅዱሳት መጻሕፍት ውስጥ ይሄ ተመዝግቧል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለወደደን ነው በሥጋ የሞተልን ፍቅሩ ይህንን አደረገ ቅዱስ ጳውሎስ ለሮሜ ምእመናን በጻፈው መልእክቱ በምዕራፍ አምስት ቁጥር ስምንት ላይ ገና ኀጢአተኞች ሳለን ያለው ክርስቶስ ስለእኛ ሞትአልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ለብሎ አምጥቶታል የሞተልን ስለወደደን ነው አምላካችን በባህሪው ፍቅር ነው ፍቅር የፍቅር ምንጭ እሱ ነው በገዛ ፈቃዱ ስለወደደን ሳንወደው አስቀድሞ ስለወደደን እንዲያው ስለወደደን ያለምንም ቅድመ ሁኔታና መስፈርት ስለወደደን ጠላቶቹ እንኳን ሳለን ስለወደደን ኀጢአተኞች ሳለን ስለወደደን ምንም የሚወደር ነገር ሳይኖርን ማለት ነው ስለዚህ ሞተልን በፍቅር ነው የሞተው በምን ሞተ ስንል በፍቅር በሥጋ ሞተልን እንዲህም ብሎ ራሱ በመዋለ ሰብከቱ አምላካችን ኢየሱስ ክርስቶስ ተናግሯል እንዲህ ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ጀምሮ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ያ ልጁን እስኪሰጥ ድረስ አለሙን እንዲህ ወዷልና ነው የሚለው እግዚአብሔር አንድ ልጁን እስኪሰጥ ድረስ ተቀዳሚ ተከታይ የሌለውን አንድያ ልጁን እስኪሰጥ ድረስ በባህሪ አባቱ በእግዚአብሔር አፈቃድ በባህሪ ወቱ በእግዚአብሔር መንፈስ ቅዱስ ፈቃድ በራሱም በእግዚአብሔር ወለ ፈቃድ ለድነት ዓለም ለቤዛ ዓለም መስዋይት ሆኖ ስለቀረበ ነው አንድያ ልጁን ለመስቀል ሞት እስኪሰጥ ድረስ ዓለሙን እንዲህ ወዷልና ነው የሚለው ስለወደደን በፍቅር መስዋይት ሆኖ ያረበልን ፍቅር ከሚገለጥባቸው መገለጫዎች መካከል አንዱ ስጦታ ነው አምላካችን ደግሞ ፍቅሩን የገለጠልን ውድ ስጦታ ራሱን ሰጥቶ ነው ቅዱስ ሥጋውን ቆርሶ ሰጠን ክቡር ደሙን አፍስሶ ሰጠን ነፍሱን ለመስቀል ሞት አሳልፎ ሰጠን ለዚህ ነው እንግዲህ እግዚአብሔር አንድያ ልጁን እስኪሰት ድረስ ዓለሙን እንዲህ ወዷልናን ያለው በዘላለም ፍቅሩ ስለወደደን መስዋይት ሆኖ ቀረበልን ለዚህ ነው እነ ቅዱስ ዮሐንስ አፈ ወርቅ በቅዳሴያቸው እንደዚህ ብለው ያመጡት ፍቅር ሰሃቦ ለወልድ ሀያል እመንበሩ ወአብፆ እስከ ለሞት ነው ያሉት ፍቅር ሀያል ወልድን ከመንበሩ ሳበው እስከ ሞትም ድረስ አደረሰው ይላል በፍቅር መስዋይተው ነው ቀረበው ሌላው ሦስተኛ በምን ሞተ ስንል በግፍ ነው ተሰቅሎ የሞተው ኀጢአት ለባህሪ ማይስማማው አምላክ ነው እንከን አይወጣለትም ነውረነቀፋ አይገኝበትም ነገር ግን ክፎቹ በግፍ ጠሉት ያለ ምንም ምክንያት ጠሉት አምላካችን ኢየሱስ ክርስቶስ እንዲህ እያለ እንዳስተማረ የዮሐንስ ወንጌል ምዕራፍ 15 ከቁጥር ሁለት ጀምሮ እንዲህ ያለ ነው ያስተማረው እኔ መጥቼ ባልነገርኳቸውስ ኀጢአት ባልሆነባቸውም ነበር አለ አሁን ግን ለኀጢአታቸው ምክንያት የላቸውም ነው ያለው እኔን የሚጠላ አባቴን ደግሞ ይጠላል ሌላ ሰው ያላደረገውን ስራ በመካከላቸው ባላደረግኩ ኃጢአት ባልሆነባቸውም ነበር አለ ነገር ግን እኔንም አባቴንም አይተውማል አል አለ በእጁ ተአምራት ህሙማነ ስጋን እየፈወሰ ተመላለሰ እውር እያበራ ጎባጣ እያቀና ለምጽ እያነጻ ሽባ እየረታ ጥቂቱን አበርክቶ እየመገበ ድው እየፈወሰ ሙት እያስነሳ ተመላለሰ በቃሉ ትምህርት የተጨነቁትን እያረጋጋ ያዘኑትን እያጽናና ለታወቁ ፀጥታና ሰላም እየሰጠ ተስፋ ለቆረጡት የቆረጡትን ተስፋቸውን እየቀጠለላቸው የአልቃሾችን ንባ ካይኖቻቸው ላይ እያበሰላቸው ሀዘናቸውን ለደስታ ልቅሷቸውን ለሳቅ እየቀየረ ተመላለሰ ኃጢአትህ ተሰረችል በሰላም ወደ ቤት ሂድ ኃጢአትሽ ተሰረችልሽ በሰላም ወደ ቤትሽ ሂጅ እያለ ኀጢአተኞችን ከኀጢአት ማሰሪያ ፈታቸው የኃጢአታቸውን ስሬት ሰጣቸው ሊሾም ሊሸልም ሊከበር ሲገባው በግፍጠሉት ጠሉት ተመቅኝተውም ሰቅለው ገደሉት በግፍት ተሰቀለ የምንለው ለዚህ ነው ራሱ ምን አላምላካችን ኢየሱስ ክርስቶስ ነገር ግን በህጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው አለ ቅዱስ ዳዊት ከዘመረው ስቦ ነው ያመጣው በመዝሙር 68 ቁጥር 4 ጀምሮ በከንቱ የሚጠሉኝ ከራሴ ጠጉር በዙ በአመፅ የሚያሳድዱኝ ጠላቶቼ በረቱ ነው ያለው የራሱም ነገር አለበት ቅዱስ ዳዊት ፍጻሜው ግን ስለ አምላካችን ስለ ኢየሱስ ክርስቶስ የተናገረው ቃል ነው በከንቱ ጣሉት በግፍ በእለተ አርብ በመስቀል ላይ ሰቅለው ገደሉት በምን ሞተ ስንል በግፍ ነው ተሰቅሎ በስጋ የሞተው አራተኛ በምን ሞተ ስንል የሞተው በስጋ ነው ባታችን ሊቃ ሐዋርያት ቅዱስ ጴጥሮስ እንደዚህ ብሎ አምጥቶታል በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 18 ጀምሮ ሞተ በስጋ ወሃይ በመንፈስ አለ በስጋ ሞተ በመንፈስ ግን ሕያ ሆነ አለ ሞት ለባህሪው የማይስማማው አምላክ ስለሆነ ነው ሞተ ስንል የሞተው ሞት በሚስማማው ስጋ ነው እንጂ በመለኮታዊ ባህሪው አልሞተም ሞትም የለበትም ሞት ለባህሪው አይስማማውም በስጋ ሞተ በመንፈስ ግን ሕያ ሆነ በመለኮታዊ ባህሪው ብቻ አይደለም ሞት የሌለበት በነፍሱም እንኳን አልሞተም ይህ ሞተው በስጋ ነው በስጋ ሞተ በነፍሱ ግን ሕያው ነው በስጋ ሞተ በመለኮታዊ ባህሪው ግን ሕያው ነው በአካል ነፍስ ወደ ሲኦል ን ቤት ወርዶ በሲኦል ለነበሩት ነፍሳት ነፃነትን ሰበከ ሰላምን ሰበከ የምስራችን ሰበከ በስጋ ሞተ በመንፈስ ግን ሕያ ሆነ እንግዲህ በምን ሞተ ስንል አምላካችን ኢየሱስ ክርስቶስ የሞተው በስጋ ነው በስጋ ሞቶ በፈቃዱ ሞቶ በፍቅር ሞቶ በግፍ ስለኛ ሲል ተሰቅሎ ሞታችንን በሞቱ የሻረ ትንሳያችንን በትንሳዩ ያበሰረ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ እንዳለ ስለማይነገረው ስጦታው ክብርና መስጋና ይግባው ሌላው ሶስተኛ እናያለን ያልነው አምላካችን ኢየሱስ ክርስቶስ ለምንድነው ነው የሞተው ይህን ደግሞ እንዘረዝራለን ለምን መሞት አስፈልገው በመጀመሪያ አምላካችን ኢየሱስ ክርስቶስ ስለምን ሞተ ስንል ጠላታችን ዲያብሎስን ሊሽርልን ነው ለአምስት ሺ አምስት መቶ ዘመን ሙሉ በአዳምና በእኛ በልጆቹ ላይ ሰልጥኖ ይኖር የነበረው ዲያብሎስ ነው በዲያብሎስ አገዛስር ነበርን ሁላችንም ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ አጥተን በመርገመ ሥጋ በመርገመ ነፍስ ተይዘን በሞተ ሥጋ ላይ ሞተ ነፍስ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን በስጋ ሞቶ ወደ መቃብር መውረድ በነፍስ ሞቶ ወደ ሲኦል መውረድ ይ ሞት ሞት ተፈርዶብን በእግር አጋንንት እየተጠቀጠቅን በሲኦል ጨለማ ቤት ውስጥ እንኖር ነበረ ማንም ከዚህ ሊያድንን አልተቻለውም ለዚህ ነው አምላካችን ኢየሱስ ክርስቶስ ስለ እኛ በሥጋ የሞተልን እንደዚህ ብሎ አምጥቶታል ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ ከመ በሞቱ ይሰአሮ ለመላከ ሞት ይላል ዘውቱ ሰይጣን ይላል በሞቱ በሞት ላይ ስልጣን የነበረውን በሞት ላይ አለቃ የነበረውን ሊሽረው ይኸውም ሰይጣን ነው ይላል ሰይጣን ዲያብሎስን ሊሽረው ከስልጣኑ ሊሽረው ከአለቅነቱ ሊገፈው አምላካችን ኢየሱስ ክርስቶስ ስለሁላችን ሞተልን ጥቂት ነገር እናንሳ ይህንን ግልጥ ለማድረግ ቅዱስ ጳውሎስ በብራውያን መልእክቱ ምራፍ ሁለት ቁጥር 14 ጀምሮ እንግዲህ ልጆቹ ይላል አዳምና እኛን ልጆቹን ነው በስጋና በደም ስለሚካፈሉ ይላል ይሄ ለበስነውን ሰውነታችንን ነው ስጋና ደም አለንና ስጋና ነፍስ አለንና እርሱ ደግሞ አለ አምላካችን ኢየሱስ ክርስቶስ ነው እርሱ ደግሞ በሞት ላይ ስልጣን ያለውን ይላል በሞት ላይ ስልጣን የነበረው ዲያብሎስና ሰራዊቱ ናቸው ነፍስን ከስጋ እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኛት የነበሩ አጋንንት ናቸው በሞት ላይ ስልጣን ያለውን ይኸውም ዲያብሎስ ነው ብሎ አምጥቶታል በሞት እንዲሽር ነው የሚለው ሞታችንን በሞት ሊሽር በሞት ላይ ስልጣን የነበረውን ዲያብሎስን አምላካችን ኢየሱስ ክርስቶስ በሞቱ ሊሽርልን ሞተልን በስጋ በሕይወታቸውም ሁሉ ስለ ሞት ፍርሃት በባህርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል ከቅዱስ ስላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር ፈቃድ በባህር ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ በራሱም በእግዚአብሔር ወደ ፈቃድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋ ባስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከእሷ ተወልዶ ተገለጠ አለሞላያድን በሞት ላይ ሥልጣን የነበረው እንዲያብሎስን ሊሽር አስተውሉ ወገኖቼ በስጋና በደም እንዲሁ ተካፈላል ከቅድስተ ከቅዱስ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ ማለቱ ነው ይሄ ምስጢረ ስጋዌ ነው ነገረ ተዋሂዶ ነው በስጋና በደም ተካፈለን ያለው ነፍስን መቻ ነሳ ቢሉ እንደዚህ ነው የበሉት የጠጡት ደም ይሆናል የነፍስ ማደሪዋ ደግሞ ደም ስለሆነ ነው አስቀድሞ በኦሪት ዘፍጥረት ምዕራፍ ዘጠኝ ቁጥር አምስት ላይ ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ ይላል የነፍስ ማደሪያዋ ደም ነው በሥጋና በደም እንዲሁ ተካፈለ ሲል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከእሷ ተወልዶ በሥጋ ማርያም ተገለጠ ማለት ነው በመጀመሪያዊቱ ሴት በሔዋን ምክንያት ሞተን ነበረ ለዲያብሎስና ለሰራዊቱ ታልፈን ተሰጥተን ነበረ በዳግማዊት ሔዋን በቅድስተ ቅዱሳን በድንግል ማርያም ምክንያት ደግሞ ከሞት ወደ ሕይወት ከሲኦል ከባርነት ቤት ወደ ገነት ከጨለማ ወደሚደነቅ ብርሃን እንድንሻገር ሆኗል ፍቅርን ህይወትን ትንሣኤን መድኃኒትን ወልዳ የሰጠችን ቅድስተ ቅዱሳን ንጽተ ንጽን ብጽተ ብጽዋን ድንግል ማርያም ወላዴት አምላክ ክብርና ምስጋና ይግባት ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የማዳን ሥራ ስንናገር ቅድስተ ቅዱሳን ድንግል ማርያም ወላዴት አምላክን ነጠለን መተው አንችልም በአምላክ ልቡና ታስባ ትኖር የነበረች ናት ሁለተኛ ሰማይ የተባለች ናት ጸጋን ሁሉ የተሞላች ናት በነቢያት አንድ በት በብዙ ምሳሌ የተመሰለች ትንቢት የተነገረላት ናት ሱባ የተቆጠረላት ናት አምላካችን ኢየሱስ ክርስቶስን ወልዳ የሰጠች ናት አዝላ የተሰደደች ናት በማስተማር ያልተለየች ናት በመስቀሉ ስር በሐዋርያውና በቅዱስ ዮሐንሱ ለነጎድጓድ በኩል ካምላካችን የተሰጠችን የጸጋ ስጦታችን ናት በረከታችን ሽልማታችን አክሊላችን ክብራችን ሞገሳችን ናት ከፍጥረታት መካከል ቅድስተ ቅዱሳን ድንግል ማርያም ወላዴት አምላክን ለይቶ አክብሮ መርጦ ለዓለም ሁሉ መዳን ምክንያት እንድትሆን የሰጠን አምላካችን እግዚአብሔር ክብርና ምስጋና ይግባው ለዚህ ነው በስጋና በደም እንዲሁ ተካፈል አለ ማንን ጠላት ዲያብሎስን ስልሽር በሕይወታችን ሙሉ ስለ ሞት ፍርሃት በባርነት እንታሰር የነበር ነው ሁሉ ከሲኦል ከባርነት ቤት ነፃ ሊያወጣን ጠላታችን ዲያብሎስን በእለት አርብ በእጸ መስቀል ላይ ተሰቅሎ ከመንገዳችን ላይ ጠርቆ አስወገደልን የሞትን መውጊያ ሰበረ የአመፃን መዝገብ ገለበጠ ቅዱስ ጳውሎስ እንደዚህ ብሎ እንዳመጣው ቆላሲስ ምዕራፍ ሁለት ቁጥር 14 ጀምሮ በእኛ ላይ የነበረውን ይላል የሚቃወምንንም በትእዛዛት የተጻፈውን የዕዳ ጽፈት ደመሰሰው ይላል የዕዳ ጽፈት ደመሰሰው ነው ያለው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል የእዳ ደብዳቤ ነበረ እሱን የእዳ ደብዳቤ ቀደደልን ጽፈቱንም ደመሰሰልን ታላቁ የቤተ ክርስቲያን ሊቅ ቅዱስ ኤፍሬም በውዳሴ ማርያም እንደዚህ ብሎ እንዳነሳው ወሰጠጠ መጽሐፈ ዳሆሙ ለአዳም ወለሔዋን ይላል ለአዳምና ለሔዋን የዕዳ ደብዳቤያቸውን ቀደደ ይላል ጽፈቱንም ደመሰሰ ይላል የዲያብሎስና የሰራዊቱ ባሮች ነበር ተገዦች ነበረ ማንም ነፃ ሊያወጣን አልተቻለውም ነበረ ይህንን ያነሳው እንዲህም አለ እርሱንም አለ በመስቀል ጠርቆ ከመንገድ አስወግዶታል ይላል መስቀል በተባለ በመከራ መስቀሉ በሞቱ ማለት ነው ሞቱ መከራ ስቃዩ ለእኛ ሲል የተንገላታው እንግልት የተገረፈው ግርፋት ሁሉ መስቀል ይባላል በመከራ መስቀሉ ከመንገዳችን ላይ ጠርቆ አስወግደልን ሌላው መስቀል በተባለ በምልክቱ አዳምናኛ ልጆቹ ክብር ባገኘንበት ዲያብሎስ እና ሰራዊቱ ባፈሩበት በድላችን አርማ በነፃነታችን ምልክት በቅዱስ መስቀሉ ከመንገዳችን ላይ ጠርቆ አስወገድልን አለቅነትንና ስልጣናትን ገፎ ይላል ድል በመንሳት በርሱ እያዞራቸው በግልጥ አሳያቸው ይላል አለቆቹ ባለስልጣናቱ ዲያብሎስ ሰራዊቱ ነበሩ። ዲያብሎስንና ሰራዊቱን ከስልጣናቸው ሻራቸው ከአለቅነታቸው ገፈፋቸው በመስቀሉ ከመንገዳችን ላይ ጠርቆ አስወገደልን ከእግሮቻችን በታች ጣለልን ዛሬ ዲያብሎስና ሰራዊቱ በእኛ ላይ ስልጣን የላቸውም አምላካችን ኢየሱስ ክርስቶስ እኛን ድል አድርገው ይኖሩ የነበሩትን አጋንንትን በሞቱ ድል አድርጎልናልና ይሄ ለማንም አልተቻለም ነበር በሕገ ልቡና የነበሩ ቅዱሳን አበው አልተቻላቸውም ጠላት ዲያብሎስና ሰራዊቱን ድል ማድረግ ነፍሳትን ከሲኦል ከባርነት ቤት ነፃ ማውጣት አልተቻላቸውም በሕገ ኦሪት ያገለግሉ የነበሩ ሌዋውያን ካህናት አልተቻላቸውም ትንቢት ይናገሩ የነበሩ ቅዱሳን ነበያት አልተቻላቸውም ይህም ብቻ አይደለም ብዙ መስዋይት ተሰውቷል የእህል መስዋይት ተሰውቷል የእጣን መስዋይት ተሰውቷል የተለያዩ እንስሳት መስዋይት ሆነው ቀርበዋል ስማጤስ ደም አፍሰሱ ያ ግን አዳምናኛ ልጆቹን ከሲኦል ከባርነት ቤት ነፃ አላወጣም። ከዲያብሎስ እጅ አላዳነንም ምን ይሄ ብቻ አባቶቻችን የቀደሙት ቅዱሳኑ ስጋቸውን ቆረሱ ደማቸውን አፈሰሱ አጥንታቸውን ከሰከሱ እስከ ሞት ድረስ ተደበደቡ ስለ አምላካችን ስለ እግዚአብሔር ስም ብለው ስለ ቃሉ ብለው ስለ ጽድቅ ብለው እንኳን ሌላውን ራሳቸውንም ከጠላት ከዲያብሎስና ከሰራዊት አገዛዝ ማዳን አልቻላቸው ይሄ ለሰው ልጆች ሁሉ ያልተቻለ ነበር ስለዚህ ስለምን ሞተ ስንል አምላካችን ኢየሱስ ክርስቶስ በሥጋ የሞተው ጠላት ዲያብሎስንና ሰራዊቱን ከሥልጣን ሊሽር ነው እኛንም ከሲኦል ከባርነት ቤት ነፃ ሊያወጣን ነው እንደዚህ ተብሎ እንደተነገረ የእግዚአብሔር ቅዱስ ሆሴ አስቀድሞ ከእግዚአብሔር አግኝቶ ሲናገር እንዲህ ያለው በትንቢተ ሆሴ ምዕራፍ 13 ቁጥር 14 ላይ ከሲኦል እታደጋቸዋለሁን ያለው ከሞትም እቤዣቸዋለሁ ሞቶይ ቸነፈሩ ወዴት አለ ሲኦል ሆይ ማጥፋት ወዴት አለ ብሎ አስቀድሞ ተናግሮ ነበር አምላካችን ኢየሱስ ክርስቶስ ከቅድስተ ተቅዱሳን ከድንግል ማርያም ተወልዶ በእጸ መስቀል ላይ ተሰቅሎ ጠላታችን ዲያብሎስን ድል ባደረገው ጊዜ ከስልጣኑ በሻረው ጊዜ ሞቶይ መውጊያ ወዴት አለ ሲኦል ድል መንሳት ወዴት አለ ተብሎ ለሱ ምስጋና ቀረበለት አሁንም ስለማይነገረው ስጦታው ክብርና ምስጋና የግባው ሁለተኛ አምላካችን ኢየሱስ ክርስቶስ ስለምን ሞተ ስንል ሞታችንን በሞቱ ሊሽርልን ነው ከሞት ሊያድነን ሞታችንን ለሕይወት ሊቀይርልን ነው ለምን ሞት ለሰው ልጆች በሙሉ ይደርስ ነበረ እየተላለፈ በውርስ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ አምስት ቁጥር 12 ጀምሮ ስለዚህ ምክንያት ይላል ኀጢአት በአንድ ሰው ወደ ዓለም ገባ ይላል በኃጢአትም ሞት ይላል እንደዚሁም ሁሉ ኀጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚለው አዳምና ሔዋን ለእኛ ለልጆቻቸው ያወረሱት ነገር ኃጢአት ነበር የኃጢአት ደሞዙ ደግሞ ሞት ነው ይሄንን ነበር ያወረሱን ሞት እየተላለፈ በአዳምና በልጆች ሁሉ ላይ ደርስ ነበረ ማንም ከሞት ሊያድንን አልተቻለውም ነበር ሞት ይዞን ያስቀረን ነበር መቃብርም ይውጠን ነበረ ሞታችንን በሞቱ ሊሽርልን ትንሣያችንን በትንሣኤው ሊያበስርልን ትንሣኤና ሕይወት የሆነ አምላካችን ኢየሱስ ክርስቶስ በሥጋ ሞተልን እንደዚህ እንዳለ በመዋለ ስብከቱ አነ ውቱ ትንሣኤ ወ ነው ያለው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ ብሏል ክርስቶስ እውነት ነው እሱ ትንሣኤ ነው እሱ ህይወት ነው ይሄንንም በሟለ ስብከቱ ሙት እያስነሳ አሳይተዋል የአስራ ሁለት ዓመት ብላቴና ወለተ እያይሮስን ከሞት አስነስቶ ትንሣኤ መሆኑን አሳይተዋል ናይን በሚባል መንደር የነበረችውን የዚያችን መበለት አንድ ጎበዝ ወጣት ልጅ ከሞት አስነስቶ ትንሣኤ ሕይወት መሆኑን አሳይተዋል ይህም ብቻ አይደለም የአራት ቀን ሬሳ አልአዛርን ከመቃብር አስነስቶ ቀስቅሶ ትንሣኤና ሕይወት መሆኑን አሳይተዋል አሁን ደግሞ ወገኖቼ ከምንም በላይ ከቃል ይልቅ ተግባር ስለሚሰብክ ትንሣኤ መሆኑን ሕይወት መሆኑን ለባሕር ሞት የማይስማማው አምላክ በሥጋ ሞቶ ወደ ጎለጎታ መቃብር ወርዶ ሦስት ቀንና ሦስት ሌሊት በጎለጎታ መቃብር አድሮ መግነስ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቶአል አንደኛ ቆሮንቶስ ምራፍ 15 ቁጥር 3 ጀምሮ መመልከት ይቻላል መጽሐፍ እንደሚል እንደሚልላል ክርስቶስ ስለ ኃጢአታችን ሞተ ይላል ኃጢአት ለባህሪው የማይስማሙ አምላክ ስለ እኛ ኃጢአት ተገብቶ ነው በሥጋ የሞተው መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ በሥጋ መጽሐፍም እንደሚል ተቀበረ በሶስተኛውም ቀን ተነስቷል ነው የሚለው ለዚህ ነው ሁልጊዜ በሃይማኖት ጸሎት ይሄንን የምናደርሰው ክርስቶስ ስለ ኃጢአታችን ሞተ ተቀበረ በሦስተኛውም ቀን ተነሳ እያልን ነው የምንናገረው አሁ አምላካችን ኢየሱስ ክርስቶስ ሞታችንን በሞቱ ሻረ ትንሣያችንን በትንሣኤው አበሰረ ሕያውን አምላክ ከሙታን መካከል ስለ ምን ትፈልጉታላችሁ አሉ ቅዱሳን መላይት እንደ ተናገረው ተነስቶአል እንጂ በዚህ የለም አለው መቃብሩ ባዶ ነው ድንጋዩ ተንከባለዋል ክፎች ወገኖች አምላካችን ኢየሱስ ክርስቶስን በግፍ ሰቀሉ ገደሉ ከዚያም በኋላ እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይል አስጠበቁ የኛ አምላክ ግን ህይወት ስለሆነ ሞት ሊያሸንፈው አልቻለም ትንሣኤም ስለሆነ መቃብር ይዞ ሊያስቀረው አልቻለም የመቃብሩ ድንጋይ እንደተገጠመ እንደታተመ ሞት እንድላድርጎ ተነሳ የማይሳ ነው አምላክ በህቱም ድንግልና ጸንሳ በህቱም ድንግልና እንደወለደችው ማሄተመ ድንግልና እንዳልጠፋ ከመጽነስ በፊት ድንግል በጸነሰች ጊዜ ድንግል ከጸነሰች በኋላ ድንግል ከመወለድ በፊት ድንግል በወለደች ጊዜ ድንግል ከወለደችውን በኋላ ዘላለማዊት ድንግልናት ቅድስተ ቅዱሳን ድንግል ማርያም ወላዴት አምላክ እንዲሁ የመቃብሩ ድንጋይ እንደተገጠመ ተነሳ ሞትን ድል አድርጎ ሞታችንን በሞቱ ሻረ ትንሣያችንን በትንሣኤው አበሰረ እንተ ኢሳይያስ ምዕራፍ 25 ቁጥር ስምንት ጀምሮ ሞትን ለዘላለም ይውጣል ብሎ ተናግሮ ነበር ሞትን ለዘላለም ይውጣል ሞትን ለዘላለም ይሽራል ነው ሞትን ለዘላለም ያጠፋዋል ነው ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል የህዝቡንም ስድብ ከምድር ላይ ያስወግዳል እግዚአብሔር ተናግሯልና ነው ያለው እግዚአብሔር ላይ ያደርግ አይናገርም ከተናገረ ደግሞ ያደርጋል በቃሉ የታመነ አምላክ ነው ሀሰት ለባህሪው አይስማማውም ሞት የሚታወቀው በመዋጥ ነበረ መቃብርም የሚታወቀው ይዞ በማስቀረት ነበር ያውም አይጠግብም ነበረ አዳምና ልጆቹን ሁሉ ሞት ውጦ ነበር መቃብርም ይዞ አስቀርቶ ነበር ስለዚህ ሞታችንን አምላካችን ኢየሱስ ክርስቶስ በሞቱ ዋጠልን በሞቱ ሻረልን ከፊታችን ሁሉ ላይ እንባችንን አበሰ አልቃሾች ነበርን ሐዘናችን ለደስታ ቀየረው ልቅሷችንን ለሳቅ ቀየረው ስድባችንን ሊያስወግድ ተሰደበ ነቀፌታችንን ሊያስወግድ ተነቀፈ እየተዋረደ አከበረን ርቃኑን ሎ ጸጋውን አለበሰን በእርሱ ቁስል እኛን ፈወሰን ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን በሞቱ ሞታችንን የሻረልን በትንሣኤውም ትንሣያችንን ያበሰረልን አምላካችን ኢየሱስ ክርስቶስ ስለማይነገረው ስጦታው ክብርና ምስጋና ይግባው ሞታችንን ብቻ አይደለም የሻረው ለትንሣያችንም በኩር ሆኗል አብነት ሆኗል ለዚህ ነው የሞተው ሞት ብቻ አይደለም የተሻረው ደግሞ ለትንሣያችን በኩር ሆኗል በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር ያ ላይ አሁን ግን ይላል ክርስቶስ ላንቀላፉት ላንቀላፉት ያለው በሥጋ ለሞቱት ማለት ነው የስጋን ሞት በእንቅልፍ መስሎታል ያንቀላፉ እንደሚነቁ የተኙ እንደሚነሱ ሙታን ይነሳሉና ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል ለትንሣያችን በኩር ነው እሱ የመጀመሪያ ነው ቀዳሚ ነው ሞት በሰው በኩል ስለመጣ አለ ሞት በመጀመሪያው ሰው በአባታችን በአዳም በኩል ስለመጣ ማለት ነው ትንሣኤ ሙታን በሰው በኩል ሆኗልና ትንሣኤ ሙታን ደግሞ ሰው በሆነ አምላክ በዳግማዊ አዳም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ሆኗል ነው ሁሉ በአዳም እንደሚሞቱ በሁላችን በአዳም በኩል ሞት አለብን ሁሉ አዳም እንደሚሞቱ እንዲህ ሁሉ ደግሞ በክርስቶስ ሕያዋን ይሆናሉ ይላል በዳግማዊ አዳም በኢየሱስ ክርስቶስ በኩል ደግሞ ሁላችን ሕያዋን ነን ከሞት በኋላ ሕይወት አለን ከመቃብር በኋላ ትንሣኤ አለን ሞተን ፈርሰን በስብሰን አንቀርም አምላካችን ኢየሱስ ክርስቶስ እንዲህ እንዳለ ትንሣይና ሕይወት እኔነኛ አለና የሚያምንብኝ ቢሞትን እንኳን ሕያው ሆናል አለ ሀይማኖታችንን ካጸናን ምግባራችንን ካቀናን ለንስሐ የሚገባ ፍሬ ካፈራን በስጋ ብንሞት በነፍስ አንሞትም አንድ ጊዜ ብንሞት ሁለተኛ አንሞትም ለምን ሞተ ስንል ሁለተኛው ሞታችንን በሞቱ ሊሽር ነው ትንሣያችንንም በትንሣኤው ሊያበስር ነው ሦስተኛ አምላካችን ኢየሱስ ክርስቶስ ስለምን ምን ሞተ ስንል እሱ የሞተልን እነሆ ሁላችንም ለእርሱ ክብር እንድንኖር ነው ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ ተመልሰን እንመልከት ሁለተኛ ቆሮንቶስ ምራፍ አምስት 14 ጀምሮ አንዱ ስለ ሁሉ ሞተ እንግዲህ ያስሉ ሞቱ በሕይወትም ያሉት ይላል ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል ለምን ሞተልን ስንል የሞተልን ሁላችንም ለእርሱ ክብር እንድንኖር ነው ማንም ለራሱ እንዳይኖር ነው ምንድን ነው ለእርሱ ክብር መኖር ማለት ለራስ አለመኖር ማለት ምን ማለት ነው ይህን እንመለከታለን ለእርሱ ክብር መኖር ማለት እንዲህ ነው ሃይማኖታችንን አጽንተን ምግባራችንን አቅንተን መኖር ነው እንደ እግዚአብሔር ፈቃድ መኖር በፍጹም ልባችን በፍጹም ነፍሳችን በፍጹም ኃይላችን በፍጹም ሐሳባችን እሱን እየወደድን መኖር ነው ለእርሱ ክብር መኖር ማለት ይሄ ነው ፈቃዱን እየፈጸምን መመላለስ ለራሳችን አለመኖር የዐይናችንን አምሮት የሥጋችንን ፍቶትና ስሜት የልባችንን ምኞት ተከትለን በኀጢአ ሥራ በሥጋ ሥራ በጨለማ ሥራ አለመመላለስ ነው ዋጋ ተከፍሎብልናል ውድ ዋጋ ተከፍሎልናል የመጨረሻ ዋጋ ተከፍሎልናል መተካና መለካ የሌለው ዋጋ ተከፍሎልናል ቅዱስ ጳውሎስ እንዲህ አድርጎ እንዳመጣው አንደኛ ቆሮንቶስ ምዕራፍ ስድስት ቁጥር 19 ጀምሮ በዋጋ ተገሥታችኋልና ለራሳችሁ አይደላችሁም ይላል ስለዚህ በስጋችሁ እግዚአብሔርን አክብሩት ነው የሚለው እኛ ለመዳን ዋጋ አልከፍልንም። አምላካችን ግን እኛ ለማዳን ዋጋ ከፍሏል ብር አይደለም የከፈለው ወርቅ አይደለም የከፈለው ቅዱስ ሥጋውን ቆርሶልናል ክቡር ደሙን አፍስሶልናል ነፍሱን ለመስቀልሞት አሳልፎ ሰጥቶልናል ውድ ዋጋ ነው የተከፈለው ወገኖቼ ይሄንን ዋጋ ማሰብ ያስፈልጋል በዋጋ ተገስታችኋል ለራሳቸው አይደላችሁ ስለዚህ በስጋችሁ በሰውነታችሁ በህይወታችሁ እግዚአብሔርን አክብሩት ነው ያለው በንጽህና በቅድስና ልንኖር ይገባናል እዳ እኮ አለብን ወገኖቼ እዳ አለብን ይሄንን እዳ ደግሞ መክፈል የምንችለው ራሳችንን በመስጠት ብቻ ነው ሌላማ አንችልም እሱም የሚፈልገው ደግሞ ራሳችን እንድንሰጠው ነው ስለኛ ራሱን አሳልፎ ለመስቀል ሞት የሰጠልን እኛ ራሳችንን ለእርሱ እንድንሰጠው ነው ልባችንን እንድንሰጠው ነው ቅዱስ ጳውሎስ በሌላ ስፍራ ላይ እንዲህ ብሎ መዝግቧል ወንድሞቼ ሆይ እዳ አለብን ይላል ሮሜ ምዕራፍ 8 ቁጥር 12 ጀምሮ የተመዘገበ ይለቃል ነው እዳ አለብን ይላል እዳው ምንድን ስንል የቆረሰልን ቅዱስ ሥጋው ነው ያፈሰሰልን ክቡር ደሙ ነው ነፍሱን ለመስቀል ሞት አሳልፎ ነው የሰጠን እለት እለት የምንሰማው የእግዚአብሔር ቃል እዳ ነው የተጠራንበት ስሙ እዳ ነው የተቀበልነው የመንፈስ ቅዱስ ጸጋ እዳ ነው ለኛ እዳ አለብን አለ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም አለ በሥጋ ሥራ እንድንመላለስ አይደለም ጣዖት እያመለክን እያመነዘርን በትዕቢት ጠጥቶ በመስከር በተለያዩ ስሶች በቂምና በበቀል በተንኮል በሽንገላ በሰይጣናዊ ቅናት እንድንመላለስ አይደለም እንደ ስጋ ፈቃድ እንኖር ዘንድ ለስጋ አይደለም እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና አለ ይሄ ሞት የዘላለም ሞት ነው ከእግዚአብሔር ተለይቶ ለዲያብሎስና ለሰራዊቱ ታልፎ መሰጠት ነው ለዘላለም ሐሳርና መከራ መዳረግ ነው እግዚአብሔር ሁላችንን ከዚህ ይሰውረን እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ በመንፈስ ግን አለ የሰውነትን ሥራ ብትገድሉ ለዘላለም በሕይወት ትኖራላችሁን ያለው በመንፈስ በመንፈስ ቅዱስ ጸጋ በመንፈስ በመንፈሳዊ ሕይወት የመንፈስ ቅዱስን ፍሬዎች እያፈራን በትሕትና በየዋህነት በታማኝነት በትዕግሥት በይቅርባይነት በደግነት ለተራበ በማጉረስ ለታረዘ በማልበስ ለተጠማ በማጠጣት ለደሃቸርነት በማድረግ በፍቅር እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነ ብንመላለስ ግን ለዘላለም በሕይወት እንኖራለን በመንፈስ የሰውነትን ሥራ ብትገድሉ ማለት ይሄ ነው በፈቃደ ነፍሳችን ፈቃደ ሥጋችንን ከገዛን ከገደልን ካሸነፍን ለመንግስቱ ክብር አምላካችን ያበቃናል ስለዚህ እሱ የሞተልን ለእርሱ ክብር እንድንኖር ነው ዛሬ ስንቶቻችን ለእግዚአብሔር ክብር እየኖርንን ያለ ነው እስቲ ራሳችንን እንጠይቀው አሁን ትንሣኤን እያከበርን ነው ያለነው በትንሣኤ ወቅት ነው ትንሣኤውን ተነስተልና ከብር ይገባናል ወገኖቼ ሞተን አይደለም ተቀብረን አይደለም በኃጢአት መቃብር ውስጥ ተቀብረን አይደለም አንዳንዶቻችን ገና አሁን ያለነው ነው ኃጢአት መቃብር ውስጥ ነው ጣዖት እያመለክን ያለን አለ ከእግዚአብሔር በላይ ምንወደው ነገር ከእግዚአብሔር በላይ ምን ነገር ካለ እሱ በህይወታችን ውስጥ የተተከለ ጣዖት ነው መነቀል አለበት እግዚአብሔርን በማንም በምንም ልንለውጥ አይገባንም አንዳንዶቻችን የሚጠፋ ብር እናመልካለን የሚፈነግል ወንበር እናመልካለን የሚሻር እውቀታችንን የምንመካበት ሰዎች አለን የሚረግፍ ውበታችንን የሚደክም ጉልበታችንን የሚያልፉ የሚሞቱ የሚፈርሱ የሚበሰብሱ ስጋ ለባሽ ወገኖቻችንን መመኪያ የምናደርግ ሰዎች አለን በእኛ ዘንድ ይሄ አይደረግ መመካት የሚገባን በእግዚአብሔር ነው አንዳንዶቻችን ጣዖት መቃብር ተቀብረናል አንዳንዶቻችን ዝሙት መቃብር ተቀብረናል መቅደስ አካላችንን በዝሙት አርክሰነዋል አበላሽተነዋል አቆሽሸነዋል ጠጥሰን እየሰከርን በስጋራ በጫት በአሽሹስ እየተመላለስን ቂምን አርግዘን ለበቀል እየተጣደፍን በሐሜት በሐሰት በትዕቢት ቃል በሽንገላ የምንመላለስ ሰዎች አለን አሁን ከዚህ ውስጥ እንውጣ ትንሳኤ ትንሳኤ የሚሆነው ከኀጢአት መቃብር ወተን ከኀጢአት መግነዝ ተፈተን ለእግዚአብሔር ክብር ጽድቅ እየሰራን ስንኖር ነው ለዚህ ነው ቅዱስ ጳውሎስ እንደዚህ ያለው በኤፌሶን መልእክቱ ምዕራፍ 5 ቁጥር 14 ላይ አንተ የምትተኛ ንቃ ይላል ከሙታንም መካከል ተለይና ተነሳ ይላል ክርስቶስም ያበራልሃል ይላል እንተ የምትተኛ ንቃ ሲል በስጋ ሥራ በጨለማ ሥራ በኃጢአት ሥራ ያንቀላፋ ነው እኛን ነው እግዚአብሔር አምላካችን ሁላችንን በጽድቅ በንስሐ ያንቃን አንተ የምትተኛ ንቃ ከሙታንም ተለይና ተነሳ ከሙታን አይምሮ ከሙታን ህሊና መካከል ተለይና ተነሳ ነው ያለው ሰው ሞት የሚባለው ከእግዚአብሔር ሲለይ ነው ኀጢአት መስራት ሲጀምር ነው እግዚአብሔርን የማያምን ሰው በቁሙ የሞተ ነው በኃጢአት በበደል የሚመላለስ ሰው በቁሙ የሞተ ነው ከሙታንም መካከል ተለይና ተነስ ማለቴ ነው ከኃጢአተኞች ከአመፀኞች ከበደለኞች መካከል ተለይተን እንነሳ የልቡና ትንሣኤ እንነሳ ክርስቶስም ያበራልናል አሁን አምላካችንን ፍቅርህ ልቤን ያሸንፎን በለው ፍቅርህ ልቤን ይግዛው በለው የእግዚአብሔር ፍቅር ያሸነፈውን ልብ ማንም አያሸንፈው የእግዚአብሔር ፍቅር የገዛውን ልብ ማንም አይገዛውም ዛሬ ለእሱ መታዘዝ ያቃተን አንዳንዶቻችን ከእግዚአብሔር በላይ በሕይወታችን ውስጥ የምንወደው ነገር ስላለ ነው ማንም ግለኛ እንደ እግዚአብሔር ሊሆንልን አይችልም አሁንም አምላካችን እግዚአብሔር የሁላችንን ልቡና በፍቅሩ ይግዛልን የመጨረሻው ነገር ለምን አምላካችን ሞተልን ስንል የሞተልን ከእርሱ ጋር ለዘላለም በሕይወት እንድንኖር ነው ይሄን ላንሳውና እጠቀልለዋለሁ አንደኛ ተሰሎንቄ ምዕራፍ አምስት ቁጥር ዘጠኝ ጀምሮ እግዚአብሔር ለቁጣ አልመረጠንም ይላል ማንንም አምላካችን እግዚአብሔር ለቁጣ አልመረጠም በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ነው ያለው ከእርሱ ጋር አብረን በሕይወት እንኖር ዘንድ እኛ ሞተ ይላል ከእርሱ ጋር አብረን ለዘላለም በሕይወት እንድንኖር እኛ ሞተ በጥንተ ተፈጥሮ የፈጠረን እሱ ነው ካለመኖር ወደ መኖር ያመጣን በእናታችን ማይፀን የሰወረን በእጆቹ ያበጃጀን ግሩምና ድንቅ አድርጎ የፈጠረን እሱ ነው በሀዲስም ተፈጥሮ የፈጠረን እሱ ነው ቅዱስ ስጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ከሞት ያዳነን ከሲኦል የታደገን የተቤዥን እሱ ነው እግዚአብሔር ለቁጣ አልመረጠንም እኛ በራሳችን ላይ ካልጨከን በስተቀር እግዚአብሔር በእኛ ላይ አይጨክንም ማህሪ አምላክ ነው ይቅርባይ አምላክ ነው ሩሩ አምላክ ነው እሱ ፍቅር ነው ከእናት ይልቅ እናት ነው ከአባት ይልቅ አባት ነው አሁን እንመለስ ለዘላለም ከሱ ጋር በህይወት እንድንኖር ከሞት በኋላ ባለው ህይወት ከመቃብር በኋላ ባለው ትንሣኤ ለዘላለም በክብር ከሱ ጋር እንድንኖር የብርሃን መጎናጸፊያ እንድንጎናጸፍ የህይወትን አክሊል እንድንቀዳጅ በክብር ዙፋን ላይ እንድንቀመጥ ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን እያመሰግንን ለዘላለም በሕይወት እንድንኖር ስለኛ ሞተ አሁን ለምን ወደቃችሁ አይደለም የሚለው አምላካችን ለምን አትነሱም ነው ለምን ረከሳቸው አይደለም ለምን አትቀደሱም ነው ለምን በደላቸው አይደለም ለምን አትመለሱም ነው በምንም አይነት ኃጢአት ውስጥ እንሆን ይሆናል በምንም አይነት በደል እግዚአብሔርን አሳዝነ ነው ይሆናል እግዚአብሔር ግን አሁን የሚፈልገው መመለሳችንን ነው እኛ ከተመለስ ይመለስልናል የምረት እጆቹን ዘርግቶ ይቀበለናል እንባችንን ይመለከታል ጩኸታችንንም ያደምጣል ቸርነቱን ያበዛልናል እንኳን ተመችተ ነው ሳንመቸውም ይኸው ተሸክሞን እኮ ይኖራል አስቀድሞ ከከፈለው መስዋይትነት የበለጠ መስዋይት አይከፍልም አሁን እሱ ውድ ዋጋ ከፍሏል ስለዚህ እንመለስ ትንሣኤው ትንሣኤ የሚሆነው ተነስተን ስናከብረው ነው በንሳ ተነስተን ጽድቅ እየሠራን ስናከብረው ነው እንጂ በኀጢአት እየኖርን በበደል እየተመላለስን በጨለማ ሥራ እየኖርን ትንሣኤ ብንል ትንሣኤ በኛ ውስጥ ትርጉም ያጣል እባካችሁ ትንሣኤውን ተነስተን እንድናከብር አምላካችን ሁላችንን በቸርነቱ ይርዳን አንዱ ስለ ሁሉ ቤዛ ሞተ ሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር 1ራ4ት አምላካችን እግዚአብሔር የሁላችንንም መጨረሻችንን በቸርነቱ